መንፈስ አባ አባት በሚጮበትን የልጅነትን መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነት መንፈስ አልተቀበላችሁም። ስለዚህ ስንት መንፈስ አለ ስለሚለው የታወቀ ነው። እርኩስ መንፈስ አለ፣ የባርነት መንፈስ የተባለ ነው። ባሪያ መሆን አለ። ይሄ ስጋዊ ሐሳብ ያዘለ ነው፣ የዓለምን ሐሳብ ያዘለ ነው። መንፈስ ቅዱስ አለ፣ እንደገና ደግሞ የሰው መንፈስ አለ። ይሄንን እናየዋለን። መንፈስ ይወላችሁ እነዚህ የእግዚአብሔር ልጆች ናቸውና አባ አባት ብለን የምንጮህበትን የልጅነትን መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁምና የእግዚአብሔር ልጆች መሆናችንን ይላል። ይወላችሁ የእግዚአብሔር ልጆች መሆናችንን እዚህ ጋር በደንብ አስተውሉልኝ። መጀመሪያ የእግዚአብሔር ልጆች የሆንበት ምንድን ነው? የተቀበልን መንፈስ አለ ማለት ነው። የተቀበልነው መንፈስ ማለት ራሳችን ጋር ያለው መንፈስ ነገር ግን የሞተው ማለት ከኛ ጋር እንዳይኖር ከኛ ጋር ስራን እንዳይሰራ ምን ሆኗል ማለት ነው? ሞቷል። አሁን ለምሳሌ አንድ ሰው ሞተ የምትሉት ሞተ እኮ ያላችሁ ሞተ፣ በልማድ ሞተ እንላለን። ነገር ግን በስነ ስርዓቱ ግን ሰው የሚለውን ነገር እንደ እግዚአብሔር ሐሳብ ስንጠራው እዛ በአንደኛ ተሰሎንቄ ላይ ያየነው ማለት ነው መንፈሳችሁ፣ ነፍሳችሁ፣ ስጋችሁ የሚለው ፓርት ማለት ነው። አሁን መንፈሳችሁ ብለው ከራሱ ሐሳብ ይነሳል። እኛ ብንነሳ ከመንፈስ አንነሳም፣ ከዘመዳችን ነው የምንነሳው፣ ከስጋ ነው የምንነሳው ማለት ነው። እና እግዚአብሔር በዛ መልክ ስለሆነ የሚያየን እኛ ሞተ ብለን ስንናገር እግዚአብሔር ነፍሱን መውሰዱን ነፍሱን መለየቱን ነው የሚናገረው። ስለዚህ የነፍስ መለየትን ነው እኛ አሁን ሞት የምንለው። ነፍስ አትሞትማ፣ ለዘላለም የምትኖር ናት። ነፍስ ለዘላለም የምትኖረው ወይ በስቃይ ነው ወይ ከእግዚአብሔር ጋር አይደለም እንዴ? ስለዚህ ነፍስ ግን ብቻ ለፍርድ ምን ትሆናለች? ትቀርባለች፣ ትነሳለች ማለት ነው። በክርስቶስ የሚያምነው የታወቀ ነገር የተረጋገጠ ነገር ነው። ክርስቶስን አምነው በክርስቶስ ፈለግ የሚጓዙ አሁን ይሄ ፈለግ ያልኳችሁ በደንብ ያዙልኝ፣ እዛ የትምህርታችን መነሻ ላይ ማለት ነው። ፍለጋውን ትከተሉ ዘንድ ምሳሌ ትቶላችሁ ሄደዋል የተባለው ማለት ነው። በዛ ሂደት የምትኖር ስለሆነች ከክርስቶስ ጋር ትኖራለች። እንደገና ደግሞ ያው ለክብር የሚነሳሉ ለውርደት የሚነሱ ደግሞ አሉ። ይሄን የእግዚአብሔር ቃል የሚናገረው ነው ብዙ ቦታ። ነገር ግን አሁን ላሳያችሁ የፈለኩት ነገር ምንድን ነው? እግዚአብሔር በእኛ ውስጥ የሚሰራውን ነገር አሁን ነፍሳችን ከስጋ ስትለይ ነፍሳችን አለች። አሁን ነፍሳችን ከስጋችን ሲለይ እኛ ምንድን ነው የምንለው? ሞተ ነው የምንለው አይደለም? አንድ ሰው ሞተ እንለዋለን። አሁን አዳም ይህን ፍሬ በበላ ጊዜ ትሞታለህ ተባለ። ፍሬውን በላ፣ በበላ ጊዜ ነው የተባለ፣ ፍሬውን በላ። ስለዚህ አዳም ምን መሆን አለበት? መሞት አለበት። መሞት ስላለበት ምን አለ? ሞተ። ግን አዳም በበላ ጊዜ ሞተ እንዴ? በአካሉ አይደለም። 930 ዓመት እኮ ኖሯል። ነገር ግን መንፈሱ ሞቷል። ፍቺስ ተለይቷል። ልክ ስጋን ከነፍስ ተለይቷል እንደምትሉት ነው። አሁን ያንን መንፈስ በአዲስነት በእኛ ውስጥ የእርሱን ሐሳብ እንድንረዳ የተነገረ ይወላችሁ። በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና አባ አባት ብለን የምንጮህበትን የልጅን መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነት መንፈስ አልተቀበላችሁምና የእግዚአብሔር ልጆች መሆናችንን አለ። የማን ልጆች መሆናችንን? የእግዚአብሔር ልጆች መሆናችንን ያ መንፈስ፣ የትኛው መንፈስ? መንፈስ ቅዱስ። ያ መንፈስ ራሱ አለ። ያ መንፈስ የተባለው መንፈስ ቅዱስ ነው። መንፈስ ቅዱስ ራሱ ከምናችን ጋር? ከመንፈሳችን ጋር። ስለዚህ ሁለት መንፈስ እንዳለ ነው የሚነግረን ማለት ነው እዚህ ቦታ ላይ። ይሄ እዚህ ነጥብ ላይ ቅድም ያየነው ነጥብ ላይ ደግሞ ሶስተኛ ደግሞ ክፉ መንፈስ ወይም ደግሞ የዚህ ዓለም መንፈስ ወይም ደግሞ ስጋዊ ሐሳብን በዚህ አይነት መልኩ ይጠራዋል። ቅድም እዛ ጋር ያነበብኩላችሁ በእግዚአብሔር የሚመንፈስ እንደ ስጋ ፈቃድ የሚመሩ ማለት ቁጥር 12 እንግዲህ ወንድሞቼ ዕዳ አለብን፣ እንደ ስጋ ፈቃድ ግን እንኖር ዘንድ ለስጋ አይደለም፣ እንደ ስጋ ፈቃድ ብትኖሩ ትሞቱ ዘንድ አላችሁና፣ በመንፈስ ግን የሰውነትን ስራ ብትገድሉ በሕይወት ትኖራላችሁ። በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና አባት አባት ብለን የምንጮህበትን የልጅነትን መንፈስ ተቀበላችሁ እንጂ እንደገና ለፍርሃት
ለፍራት የባርነት መንፈስ አልተቀበላችሁም። ስለዚህ የባርነት መንፈስ የተባለው ያ ነው። ምክንያቱም ሰው ለተገዛለት ለሚኖርለት ነገር ምንድነው ማለት ነው? ባሪያ ነው ማለት ነው አይደለም እንዴ? አንድ ጊዜ ምን ሆነ መሰላችሁ? ይቅርታ ያው መቼው በትምህርታችን ውስጥ አንዳንድ ነገር ጣል ማድረግ መልካም ነው። ምን አይነት ነገር እዚያ ሀገር ካምፓኒ ውስጥ የሚሰሩ ሁለት ጓደኛሞች የታንክስጊቪንግ በዓል ወቅት ነው እና ያው ተርኪ እንትን ይላሉ እያጠቡ ያው ማሽኑ እንትኑን እየገፈፈላቸው እነሱ እያጸዱ እንትን ይያሉ ፓክ ያረጉ ያሸጉ ያቀርባሉ። አሁን ያሸጉ አንደኛው አንድ ተርኪ ወደ ቦርሳ ውስጥ ይከታል። ወደ ራሱ ቦርሳ ማለት ነው። ወደ ራሱ ቦርሳ ውስጥ ይከትና ወደ ቤቱ ይዞ ይሄዳል። በኋላ በነጋታው ሲመጣ ያን ሲያረግ ጓደኛው አይቶታል። እሱ ያላየው መስሎታል፣ ግን ጓደኛው አይቶታል። በኋላ በነጋታው ሲመጣ ጓደኛው በለህን የኔንም ስራ ባክህ ስራ አለ ይለዋል። የሱን ድርሻ ማለት ነው። እንዴ አንተን ድርሻ ማራስ ለመስራት አለብን ያልሰራ? ስማ እኔ እኮ ትናንትና ተርኪ ስሰርቅ አይቻለሁ። ቦርሳው ውስጥ ከት እንብካል ካልሰራም ካልከኝ ሄጄ ላለቃው ነግረዋለሁ ሲለው እሺ በቃ ሰራለሁ ፕሊስ አትንገርብኝ ብሎ ይሰራል። እንዴ ያለ ይሄ ሰውዬ ለአመት ለሁለት አመት ያሸው ጀመረ። የራሱን ስራ ያሰራው በቃ ነግረባለሁ ይያለው ያስፈራራው ይሰራል። በኋላ ከተወሰነ ጊዜ በኋላ ይሄ ሰውዬ ቁጭ ብሎ ማሰብ ጀመረ። የሰረቀው እንዴ እኔ አሁን ይሄ ሁሉ እስር ውስጥ የገባሁት እስረኛ የሆንኩት የተገዛሁለት ይሄን ነገር በመስረቂያ አይደለም ወይ? ስለዚህ አጥያቴ ሸክም ሆኖብኛል፣ ባሪያ አድርጎኛል ማለት ነው። አሁን እዚህ ጋር ለስጋ የሚለውን ነገር እንድነግራችሁ ስለፈለኩ ነው። የስጋን ፈቃድ ግን እንኖር ዘንድ ለስጋ አይደለም፣ እንደ ስጋ ፈቃድ ብትኖሩ ትሞቱ ዘንድ አላችሁና፣ በመንፈስ ግን የሰውነትን ስራ ብትገድሉ በሕይወት ትኖራላችሁ አለና። አባባት ብለን የምንጮበትን ልጅን መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁ። ይሄ ሰው በባርነት አሁን ተይዟል። በባርነት የያዘው ምኑ ነው? ኃጢአቱ ነው። ያደረገው ነገር ባሪያ አድርጎታል ይሄ ሰው። ወጭስ እንዲህ አይነት የመሳሰሉ ነገሮች ሰው ኃጢአትን የሚሰራበት ለዛ ባርነት የሚኖርበት እሱ ብቻ አይደለም። እንደገና ደግሞ ራሱን በራሱ ሐሳብ በስጋው ሐሳብ እየተመራ የሚያደርጋቸው ነገሮች፣ እንደገና ደግሞ በክፉ መንፈስ ደግሞ መመራት፣ እነዚህን የመሳሰሉ ነገሮች ናቸው። ክፉ ወይም እርኩስ መንፈስ ብለን እምናስቀምጣቸው ዛ በዮሐንስ መልእክትም ላይ የተጻፈ ነገር ነው። መንፈስን ሁሉ አትመኑ ላል። ምክንያቱም የዲያብሎስ መንፈስ አለ፣ እንደገና የእግዚአብሔር መንፈስ አለ። ይሄንን መርምሩ ነው የተባለ። ይሄ ሰውዬ በቃ ሁል ጊዜ በባርነት ተይዞ በቃ ሁል ጊዜ ራሱን ስራ እያሰራው ባሪያ አርጎታል። በኋላ አንድ ቀን ወደ ልቡ ተመለሰ። ይሄንን ነገር ለምንድን ነው እስከዛሬ ድረስ እንደዚህ የሆንኩ የምንኖረው? ከእንዲህ አይነት ነገር ነፃ መውጣት አለብኝ ይልና ሄዶ ኃላፊው ጋር ጌታዬ ሆይ፣ ቆይቷል፣ አሁን አይደለም፣ ትንሽ ቆየት ብሏል፣ በጣም ቸግሮኝ ተቸግሬ አንድ ተርኪ ሰርቄ ወደ ቤቴ ይዤ ሄጃለሁ እና ይሄ ደግሞ በጣም ውስጤን ስለጸጸተኝ ስላላስቀመጠኝ በቃ እኔ ሰላም ማግኘት እፈልጋለሁ። ይሄን ልናገር ብዬ ነው። በቃ የፈለጉትን ያርጉኝ ብሎ ኃላፊውን ሲነግራቸው፣ ልጄ ትልቁ ነገር መናገርህ ነው። አርገኸዋል አንድ ጊዜ፣ በሁለተኛ አታድርግ። ይሄ ነገር ጸጽቶሃል፣ ሰላም አተህበታል። ሁለተኛ ሰላምህን ማጣት የለብህም በማድረግ። ስለዚህ እኔ ይቅር ብያለሁ፣ በር ወደ ስራ ተመለስ ብሎት ወደ ስራው ይሸኘዋል ማለት ነው። አሁን ይሄ ሰውዬ ከጓደኛው ጋር እንደለመደው ይሰራና ያ ጓደኛው ደግሞ እንደለመደው ሊያሰው በል ይሄንን ነገር አድርግ ሲለው አይ ብሎ አላደርግም አለ። እኔ ነግርብሃለሁ ይቅርብህ ቢለው ነፃ ወጥቻለሁ የእኔ ጌታ ከአንተ ፊት እኔ ነግሬያቸዋለሁ
አሁን ነፃ ሰው ነኝ አለው ይባላል። እና ምን ያህል እረፍት እንደተሰማው እንግዲህ ሰው አስቡ። ይሄንን ነው ባርነት የምንለው። እኛ በማናቀው አንዳንድ ጊዜ የምንሰራቸው ስጋው የምናደርጋቸው ነገሮች በባርነት ይገዙናል ወገኖቼ። ይሄ መንፈስ ነው አናቀውም። ከባጭው እኛ ብዙ ጊዜ ኃጢአት ብለን የምናስቀምጣቸው ነገሮች ይሄ በማድረግ ትኩረት የምናደርግባቸው ነገሮች ናቸው። ቤተክርስቲያን ደግሞ አባቶቻችን በሐልዮ በነቢይ በገብር ነው የሚሉ። በሐልዮ በነቢይ በገብር አያችሁ፣ በሐሳብ ብዙ ነገር አለን። ያም ውስጣውን ነገር አንድ ሰው እኮ አንድን ኃጢአት የሚሰራው መጀመሪያ እኮ አስቦት ነው። ሳላውቅ የሚባል ነገር በእግዚአብሔር ዘንድ አይታወቅም። ምክንያቱም የሚያውቅ ነፍስና መንፈስ ሰጥቶታል እግዚአብሔር። ሳላውቅ የሚለው ነገር የሚመጣው ከምን አንጻር መሰላችሁ? ድንገተኛ ከሚሆኑ ነገሮች አንጻር እንጂ ሰው አንድን ነገር ኃጢአት ሲያደርገው አስቦበት የሚያደርገው ነገር ኦፍኮርስ ሳያውቅ የሚሰራቸው ነገሮች አሉ። እሱ ምናልባት ከህሊና ውጪ ከሆነ ወይም ደግሞ ሰዎች ባልጠበቀው ሁኔታ ባመጡበት ክፋት ነው። ያም የሰይጣን የዲያብሎስ አሰራር። ለዚህ ነው በሐልዮ በነቢይ በገብር በማወቅም ሆነ ባለማወቅ የተሰራውን ኃጢአት ሚሉት። ስለዚህ ምንድን ነው? በግራም ሆነ በቀኝ በላይም ሆነ በታች ባርነት ነው። ለዛ ነገር ባርነት ይሆናል ማለት ነው። ስለዚህ ምን አለ? መንፈሱን ሲገልጥልን እዚህ ጋር መንፈሱ አለ፣ ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል። ልጆች ከሆንን ወራሾች ደግሞ ነን ማለት ነው። እግዚአብሔር ወራሾች ነን። አብረን ደግሞ እንድንከብር አብረን መከራ ብንቀበል ከክርስቶስ ጋር አብረን ወራሾች ነን አለ። ስለዚህ ክርስቶስ የሆነው ነገር ሁሉ ለእኛ የሆነው ነገር ነው፣ እኛ የሆነው ነገር። እስኪ አንዳንዴ እንድናስብ፣ እሱ የሆነው ለእኔ የሆነው ብቻ አይደለም እኔም የሆንኩበት ነው ብለን ብናስብ ኃጢአትን እንዴት እንጠላለን መሰላችሁ? እንዴ አንተ ስለ ኃጢአት በመስቀል ላይ ተቀጥተህ ብትድን እንደገና ትሰቀላለህ ብትባል ታደርገዋለህ እንዴ? አታደርገው። ክርስቶስ እንደገና እንዳናደርገው በጽድቅ ውስጥ እንድንሸፈን በደሙ እንድንከለል እኮ ነው ያደረገው ወገኖች። ኦ እግዚአብሔር ስሙ የተመሰገነ። ትልቁ ጌታ አነሰና መጣ በእኛ ቁመት በእኛ መልክ በእኛ ሁኔታ ተገልጦ ይህንን ነገር አደረገ። እግዚአብሔር ስሙ የተመሰገነ።